ባህርዳር ከተማ ትልቅ የቱሪዝም መዳረሻ በመሆኗ በርካታ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ጎብኚዎች በየአመቱ የሚጎበኙት በመሆኑ ከዛሬ 7 አመት በፊት ጀምሮ ጥርን በባህርዳር በሚል በጥሮር የሚካሄደው ሁነት የጎብኚዎችን የቆይታ ጊዜ ለማራዘም በየአመቱ ጥር በገባ የመጀመሪያው ቀን ጀምሮ በተለያዩ ስፖርታዊ ባህላዊና መሰል ተግባራት አንድ ለት አንድ ሁነት በሚል መሪ ቃል በየአመቱ ይከበራል። በዚህ በየአመቱ በሚደረገው ጥርን በባህርዳር መርሃ ግብር የተለያዩ ለተመልካች እንዲሁም ለጎብኚ ባህርዳርን ያስተዋውቃሉ ተብሎ የሚታሰቡ ሁነቶች የሚደረጉበት ሲሆን የጀልባ ትርኢት እንዲሁም የተለያዩ የባህል ፌስቲቫሎች ሲኖሩ በየአመቱ የሚደረገውና የባህርዳር የተለየ መለያ የሆነው የታንኳ ውድድር ደግሞ የብዙዎችን ቀልብ ይዟል። በከተማዋ የጎብኚዎችን ቆይታ ጊዜ በማራዘም ከተማዋ ከቱሪዝም ዘርፉ ማግኘት የሚገባትን ጥቅም እንድታገኝ ከመያደርኩት የጥርን በባህር ዳር አካል ሆነው ይህ የታንኳ ውድድር ዘንድሮም ለ7ኛ ጊዜ ባሳለፍነው ሐሙስ የባህር ዳር መለያ በሆነው በተንጣለለው የጣና ሐይቅ ላይ የተለያዩ ተሳታፊዎች በተገኙበት ተደርጓል። ጥርን በባህር ዳር ስንጀምር ዘንድሮ ለ7ኛ ጊዜ ነው ያደረግነው ያለነውና ስንጀምር አገራችን ምትታወቅበት የቱሪዝም መገለጫ አለ። በቱሪዝም በጣም የታደልን የተፈጥሮ ሀብቱም የታሪካዊ ሀብቱም ባህላዊ ሀብቱም አለን እንደ ሀገር። ይሁን እንጂ መገለጫችን በጣም በጥቂት የቱሪስት ቁጥርና ባጭር የቆይታ ጊዜ ነው። ለዚህ ደግሞ የቱሪዝም ፕሮዳክቶች ወይም ደግሞ የቱሪዝም ውጤት የሚባሉት በተገቢው መንገድ መሸጥ ስላልቻለን ነው። ከነዚህ ሀብቶቻችን መካከል አሁን ምናየው የታንኳ ውድድርና የጀልባ ትርኢት ሀብታችን ሆኖ ግን በአግባቡ ያልተጠቀምንበት ነበርና የቱሪስቱን የቆይታ ጊዜ ማራዘምና ከፍተኛ የሀገር ውስጥም የውጭም ቱሪስት ወደ ከተማችን መጥቶ ረጅም ጊዜ ሊቆይ የሚችልበትን እድል መፍጠር ነው። ዋና አላማው ይሄ ነው። ለባህር ዳርና አካባቢዋ ነዋሪዎች ታንኳ እግራቸው ማለት ነው። በዓላትን የሚያከብሩበት፣ ገበያ የሚወጡበት፣ ከከተማ የሚገናኙበት የጣና ሐይቅ ሀብት የሆነውን አሳ አስግረው ለተጠቃሚዎች የሚያቀርቡበት እንዲሁም ለራሳቸው ለምግብነት የሚያውሉበት አጠቃላይ ህይወታቸው በኋላ በታንኳ ላይ የተመሰረተ ስለሆነ ይህን ቀን በጉጉት ይጠባበቁታል። ካለ ታንኳና ካለ ጀልባ መሻገር የለንም። ደስ ይላል ያደግንበት ስለሆነ እኛም በቃ እንደዚህ ሲሉና ደግሞ አዜው ደብረ ማርያም ነው ምን ተወልደን ያደግነው እና እንትን ትውልዳችን አዜው ነው ምንቀስፍን በዚህ ነው። ታንኳ ስንሻገር ሀገራችን እንትናት ውሃ ነው ቁርጥናት እና በታንኳ ነው የምንመጣ። ታንኳ በጣም ብዙ ጥቅም አለው። አሁን አስጋሪ ነው፣ ሁሉም ይሄ አስጋሪ ነው። አንደኛ አስግረን ቤት ምንመራበት ምንስተዳደርበት ነው ታንኳ ማለት። አሳን ወግረበታለን፣ እንጨት እንለቅምበታለን፣ ገበያ እንሄድበታለን። ብዙ ነገር ጎመን እናሻግር፣ ጥቅል ጎመን ደግሞ አምርተን ደግሞ ብዙ ጭነን የምናሻግር፣ ከብት እናሻግር ደግሞ ከብቱን እዚህ ላይ ጥለን ጆሮውን ዘን በገም እንዲያርገን ዘን አንዱ ቢቀስፈኛን እኔ ጆሮውን እዤ እንሻገርበታለን። ዝሮ ደግሞ ደንገል ደግሞ ይህን ተቋርጠን ደግሞ እንትኑን እናለብሰዋለን ቤታችን። የዘንድሮ የታንኳ ውድድር በሴቶችና በወንዶች ተለይቶ በምድብ የተደረገ ሲሆን የተለያየ የእድሜ ክልል ያላቸው ተወዳዳሪዎች ተሳትፈውበታል። የውድድሩ አሸናፊዎችም የተሰማቸው እንዲህ ይገልጻሉ። ሁለተኛ ነው የወጣው። እነዚህ የተመዘገቡት እኔ ተመዝገቢ ብለው አስመዘገቡኝ። እሺ ብዬ መጣሁ ዛሬ። ብዙ ጊዜ ቀዝፍ ያለሁ 10 ዓመት አጅብ ቀዝፍ ያለሁ አሁን ግን ከአስር ዓመት ወዲህ ግን ትቸዋለሁ። ትቸው በቃ ባለትዳር ሆንሁኝ። ቀዘፋውን ትቸ ጀልባ መጣልን ደብረ ማርያም። ምንሻገርም በጀልባ ነው፣ ገበያ ስንሄድም በጀልባ ነው። ታንኳን ረስቸዋለሁ። አሁን ዛሬ በዚህ ግቢ ስሉኝ በጣም ፈርቻለሁ። እኔ እውነቴን ነው። ግን ልጄ ደግሞ ድፈሪ በቃ ችግር የለም ብትገለበጭ ማለሁ ምናምን ሲለኝ በቃ መሄድ አለብኝ። እች ደግሞ ትንሽ እህቴ ናት፣ እሷ ጋራ ተዳፍሬ መጣሁ። በጣም ደስተኛ ነኝ። በጣም ምንም ማለት አልችልም።
በዚህ ሞገር ላይ አንደኛ መውጣት በጣም ደስተኛ ነኝ። ውድድሩ በጣም ከባድ ነው። ከባድ ነው እዚህ ሞገሩ በጣም ከባድ ነው። ፎክክሩም ነው ቀጥሎ ፎካክራና ነው ወጣና እኛ አንደኛ ደረጃ ነው ወጣሁት። እና በጣም ድካም አለው። ከመስተመገል በደረስም አለ። ባለፈው አመት ቀርበትም አለው እንደገናም ሞገር የለውም ነበር። አሁን ግን ሞገር ያለው ርቀትም አለው። እና በጣም ድካም አለው። አንደኛ ወጣሁኝ አምና ደሞ ሁለተኛ ካምነው ደሞ ዘንድሮ አሻሻልኩኝ አምና ነኝ ጀመርኩኝ ባለቤቴ ብዙ አመቱ ነው አዛ ሲያት አምጣ ሲባል እኛን ደሞ እሱ መዝግቦ አመጣን ነው ወደዚህ አምና ሁለተኛ ዘንድሮ አንደኛ ወጣው ማለት ነው እና ደስ ብሎኛ ማን እንግዲህ ደሞ ለከርመው እግዚአብሔር ያውቃን ደሞ እንደዚህ ቸርብ ያደርሰን ደሞ ይው የተሻለ ደሞ ይሆናል ብዬ ነው ማስበው ማለት ነው። በጣም ደስ ነው የሚለን ለኛም ሳይሆንም ወጣቶች ለወደፊትም ለድሏ ለሀገሯ ለወደቧ ለወንዟም በጣም ደስ ይላል። ሁሉም እንደዚህ ቢቀጥልበት ለወደፊትም በጣም ደስ ይለኛል። ውድድሩ በጣም ደስ ይል ነበር። የነበረው ዝግጅት በጣም ባሪፍ ነበር የጠበኩት። ግን ካለው አንጻር ያው ከኔ ትንሽ ቀደም ይሉት ስላሉ እነሱ ጋር ያራተኛ በመጣቴ በጣም ደስ ብሎኛል። ውድድሩ በጣም አሪፍ ነው። በደም ይቀጥል ሰው በዛ ቢል አሪፍ ነው። ዛሬውን ይቀርራሉ ይቀርቱ የሚመዘገብ አሪፍ ነው። በባለፈው በስራ ነበሩ ዛሬም የሚመዘገብ አሪፍ ይመስላል። አሪፍ ነው። ባለው ቢቀጥልንም ጥሩ ነው። ይሁን እንዴ ካመት ሁለት ጊዜ እንደዛ ቢሆን ራሱ ደስተኛ ነኝ። እኛ መዘጋጅተን እንድንቆይ አመት ሁለት ጊዜ ቢሆን ምርጥ ነው። ሁሌ ውድድር ቢኖር በየአመቱም ሆነ የሆነ አመት ባይጠብቅ አሪፍ ነው። ሁሌም ውድድር ቢኖር ያለውን ነገር እኛም ተናችን እንድንጠብቅ እንድንገባ ማለት ነው። ያለውን ነገር ኃይላችን ጨምረን እኛም ያለንን በቃ ተውድድርነቱን በጣም አጠናክረን እንድንጀምር ደስ ይለናል። ብንጀምር ማለት ነው። በአገር አቀፍ ደረጃ በጉጉት የሚጠበቅ ሁነት ሆኗል። ጥርም በባህር ዳር በአጠቃላይ የታንኳ ውድድሩና የጀልባ ትርኢቱ ደግሞ በልዩ ሁኔታና ጥሩ ነው። ፕሮግረሱ ለውጡ ደስ የሚል ነው። ዘንድሮም አድርገነዋል እንዳያችሁት ነው። እንግዲህ ይህ ውድድር ባህልን ከማስተዋወቅ አንጻር ደግሞ ሌላ የተለየ ትርጉምም ይሰጣቸዋል። አይ ዛሬ ተሸንፋል ደስ ይላል። በቴሌቪዥን ሲታይ ለሰው ለምኑ በቃ ደስ ይላል። ይህ ነገር በቃ በተለይ ጣና ምናምን በሌለበት ሀገር ይህ ሲታይ በቃ ማንጎ መናፈሻ ላይ የተደረገውን ትርኢት ያው ይህ ነው እየተባለ ሰው በጣም ይደሰታል። ይህም በማየት ይህን ነገር ዝግጅት ሲሆን ሶስት ቀን እንወዝን አደለ ስራ የለው። እኛ እንዲሁ እንትን ለማስደሰት ብለን እንጂ ምንም ጥቅሙ የለው። ስራዬን ብሰራ ይበልጠኛል። ያን ግን ለምንድን ነው የምናደርገው? እኛ በቃ ኢትዮጵያዊነታችን ለማስተዋወቅ ኢትዮጵያዊነታችን እንዲሁ ገንዘብ ብለን ሳይሆን በነጻ ቢሆን ለምን አንሰራ ብለን ያው መጠንበታል እንጂ ብሩ ምንም አይደለም። የታንኳ ውድድሩ ጥቅሙ ለዓለም ይተዋወቅልናል። ወኛ ወደ ዓለም እንዲሁ በቃ የሌለው ውጮች ምናምን ሲያዩት ደስ እኔ አሁን አሳስጋሪ ነኝ። አሳሳ ስግር በቃ በዚህ ስዝናና ደስ ይለኛል። በቃ አሳሳ ወጣ ምስል በታንኳ ደስ ይለኛል። እና ይህን ደግሞ በማወዳደራችሁ ደግሞ እናንተ ደስ እያለኝ ለሰባተኛ ጊዜ ነው ዘንድሮ እያደረግን ያለ ነው። ሀብቱ የቆየ የከተማችን የሀገራችን ሀብት ነው ታንኳ። ምናልባትም ዓለም ከተፈጠረበት ጊዜ የነበረ ነው። ጣና ከነበረበት ጊዜ ጀምሮ ለትራንስፖርት አገልግሎት እንጠቀምበት የነበረ ነው ይሄ ታንኳ። አሁን የፈጠር ነው አይደለም። ነገር ግን ይሄንን ታንኳ ወደ ዘመናዊ እንትን መቀየር ምንችለው እንዴት ነው የሚል ነው የመጀመሪያው እሳቤ የነበረው። እሱን መነሻ አድርገን ባለፉት 7 ዓመታት በተከታታይ ያለማቋረጥ ውድድሩን አድርገናል። ዘንድሮም ያው እየተካሄደ ነው እያያችሁት ነው። እኛ እንደ ከተማ አንዱ ባህላዊ የባህል ስፖርት አድርገን መዝግበን በየአመቱ እያደረግ ነው እንደ ባህል ስፖርት። ዋ ለመቅደም በቃ ዘንድሮማ አንደኛ ነው የምትወጫ እየተባባልን ነው ምን መጣው እና እንግዲህ እኔ ቀድማለሁ ያው እንግዲህ እግዚአብሔር ያለው ይቀድማል። ውድድሩ ያው ትንሽ ልምድ ይጠይቃል። ከዛ ያለው አንጻር እዚህ ጋር እና እዚህ ጋር ያለው ነገር እጅ ጡንቻ ብቻ ነው የሚፈልገው እና ኃይል ትንሽ ያስፈልገው የመቅዘፍ ኃይሉ ትንሽ ያስፈልገዋል እንጂ ሁሉም ሴት ወንድ አይደለም። ሁሉም የእጅ ጡንቻነት ያስፈልጋል ያለው አንጻር
ይህ ውድድር የጥርን በባህር ዳር አንዱ አካል በመሆኑ የጎብኚዎችን ትኩረትና ጥርን በአማራ ክልል እንዲያሳልፉና የጣናና የአካባቢውን ውበትና ሀብት ጎብኚዎች እንዲረዱ ያደርጋል። በየአመቱ ለውጥ አለ። በተሳታፊ ቁጥርን ብንወስደው በውድድር ጥራትን ብንወስደው የመጀመሪያው አመት ዝም ብለን እንዲሁ ነው የጀመርነው። ባጭር ርቀት 500 400 ሜትር በማይበልጥ ከአመት አመት ግን እያደገ መጥቷል። አሁን ላይ ውድድር የውድድር ደንብ ወጥቶለታል። ከዚህ ቀደም በአንድ ዘርፍ ነበር ውድድሩ የሚካሄደው። ዘንድሮ የሴቶችና የህፃናት ብለን ወደ ሶስተኛ ቀይረን በእርግጥ የህፃናትን ብለን የመጣው በምንፈልገው ደረጃ ባይሆንም ግን ዘንድሮ ጨምረናል። የህፃናት የሴቶችና የአዋቂዎች ብለን በሶስት ካታጎሪ ውድድሩ በማድረግ ጥረት እያደረግን ነው። በተመሳሳይ ዘንድሮ ካምናው አይተን ርቀቱን ወደ 3 ኪሎ ሜትር ደርሶ መልስ 1.5 ወደ 3 ኪሎ ሜትር አካባቢ እንዲሆን አድርገናል። ተሳታፊው እንዳያችሁት ነው። በጉጉት የሚጠበቅ ውድድር ሆኗል። በየአመቱ በጣም በጉጉት የሚጠበቅ በውድድሩ ለተሳተፉ ተሳታፊዎች እንዲሁም ማሸናፊዎች የምስጋናና የሜዳሊያ ሽልማት ተሰጥቷቸዋል። ጥርን በባህር ዳር በጣም ሰፊ ትልቅ ፕሮጀክት ነው። ዛሬ ከጥርን በባህር ዳር ወደ ጥርን አማራ ክልል ወደሚል የኛን ሞቶ የኛን ሎጎ ወስደው ክልሎች እየሰሩት ነው። ቀድመን ተናግረናል በተደጋጋሚ እንደ ተቋም። በወቅቱ ባህል ቱሪዝም ወጣ ስፖርት መምሪያ በነበረበት ጊዜ ባህል ቱሪዝም ራሱን ችሎ ሳይወጣ የጀመርነው ፕሮጀክት ነው። ሰባተኛ አመቱ ላይ እየተካሄደ እንዳለው ሁሉ እንግዲህ ካለው ወቅታዊ ሁኔታ አኳያ እያንዳንዱን ኢቨንት በምንፈልገው መንገድ አላደረግንም። ብዙ ያላሳካ ነው። ለምሳሌ ስፖርታዊ ውድድሮች ያው የሚካሄዱት በበጎ ፈቃደኛ ስለሆነ ብዙዎችን ለምሳሌ የባህር ዳር ሲቲ ወክ የእግር ጉዞ አላደረግንም። ሽርሽር በሳይክል አላደረግንም። የአካል ብቃት እንቅስቃሴ በጋራ አላደረግንም። የሰርከስ ትርኢቶችን አላካሄድንም። የቴኳንዶ ወይም ኦፕን ቶርናመንት በየአመቱ የምናደርጋቸው ነበሩ፣ እነሱን ማድረግ አልቻልንም። ለምን ይሄ ሆነ? ቅድም ባልኩት መንገድ ነው የሚሰሩት በጎ ፈቃደኞቹ ስለሆኑ እሱን እንደነሱ እንትን ማድረግ አልቻልንም። ይሁን እንጂ ሌሎቹ ዝግጅቶች ቢያንስ አስበነው እንዋል በሚል የዛሬ ሁኔታ እንኳ ውድድርና የጀልባ ትርኢት ጨምሮ ሌሎቹንም ማድረግ ችለናልና ታስቦ መዋሉ በራሱ ትልቅ ስኬት ነውና ጥሩ ነበር ብዬ ማንሳት እፈልጋለሁ። ሀገራችንማ ሰላም ያርግልን፣ ሀገሩን ያረጋጋልን፣ ዳኛውን ከዳኛ ያስማማልን፣ ኢትዮጵያን ሰላም ያርግልን። በቃ ትንሹ አድጎ ትልቁ ደግሞ ሰንብቶ መራቂ ስለሆነ እሱ እንግዲህ ለከርሞ ደግሞ ያድርሰን፣ እናንተንም ያቆይልን። ታምኔም አመሰግናለሁ የኔ እናት።